ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ቆሞስ አባ ተክለ ሃይማኖት የዚህ የገዳማችን አስተዳዳሪ ለ20 ደቂቃ ያስተምራሉ። ቀጥታ ወደሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶችና እናቶች፣ ወንድሞችና እህቶች፣ ደውጻናት እንደምን አላችሁ? አሜን። አምላካችን እግዚአብሔር ቸርነቱንና ምሕረቱን አብዝቶ ለዚህ ሰዓትና ለዚህ ዕለት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዋጋችሁ በሰማያት ብዙ ነውና ደስ ይበላችሁ። እንግዲህ እንደ እግዚአብሔር መልካም ፈቃድ ለጥቂት ደቂቃዎች ዋጋችሁ በሰማያት ብዙ ነውና ደስ ይበላችሁ በመል ኃይለ ቃል ይሆናል። አምላካችን እግዚአብሔር ወጋችንን በሰማያት በስቶልን የዚህ ቃል ተካፋዮች እንድንሆን ደስታዎችንን በሰማያት እንድናገኝ አምላካችን እግዚአብሔር ይርዳን። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ ነው የምናገኘው። እንግዲህ የነን ደስታ ምእመናን በዛ ዓለም ስንኖር ደስታ የተለያየ ደስታ አለ። የስጋ ደስታ፣ ግዚያዊ ደስታ አለ። በዛ ዓለም ሰዎች የፈለጉትን አግኝተው ነግደው ወርደው ወጥተው አትርፈው ሊደሰቱ ይችላሉ፣ ወይም ደግሞ በሆነ ቁሳዊ ነገር ሊደሰቱ ይችላሉ። የሰው ልጅ ደስታ የሚገልጽበት የተለያየ ነገር አለ። ነገር ግን ይህንን ደስታ ደግሞ ግዚያዊ ሳይሆን ዘላለማዊ፣ ምድራዊ ሳይሆን ሰማያዊ፣ በሰው ሰዎች ወይም ደግሞ በሰው እጆች ታስቦ በሰው ልና ታስቦ ተለክቶ የሚሰጥ ሳይሆን በአምላክ የሚሰጥ ሰማያዊ ሀብት አንድ ጊዜ ካገኘ ነው ደግሞ የማናጣው። ሁላችሁም ይህንን ደስታ ለማግኘት የምትወርዱት የምትወጡት የምታገለግሉት ምእመናን በተለያየ አገልግሎት፣ አገልግሎታችን የተለያየ ሊሆን ይችላል እንደተሰጠን ጸጋ ማለት ነው። ነገር ግን ሰማያዊ በረከትን ለማግኘት፣ ሰማያዊ ሀብት ለማግኘት፣ ዘላለማዊ ደስታ ለማግኘት ነው እና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ደስታ የተናገረው ስለ ዘላለማዊና ስለ ሰማያዊ በሱ እጅ የሚሰጠው ወይም ደግሞ ለክርስቲያኖች ብቻ ላገለገሉት የሚሰጣቸው ደስታና ጊዜያዊ ያልሆነ ዘላለማዊ የሆነ ደስታ ነውና፣ ነገር ግን ይህንን ደስታ ከማግኘታችን በፊት ከቁጥር 2 ጀምረን ስናነብ ወደዚህ ደስታ የሚያስገኙ ወደዚህ ደስታ የሚያደርሱ ብዙ ከቁጥር 3 ጀምረን እስከ ቁጥር 12 ላይ የምናገኛቸው በእያንዳንዱ የክርስቲያኖች መንገዶች ወይም ደግሞ ክርስቲያኖች ሊያደርጓቸው የሚገባ ሊፈጽሟቸው የሚገባ ስራዎች አሉ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የምድራዊ ብፁዓን ናቸው። እያላቸው የምድራዊ ሲባል ሰው በተለያየ ነገር ሊራብ ይችላል፣ አጥቶ ሊራብ ይችላል። ወይም ደግሞ በህመም ምክንያት እያለው መብላት ታግዶ ወይም ደግሞ ስላልቻለ ሊራብ ይችላል። ስለዚህ ነገር ግን እያለው ስለ እግዚአብሔር ብሎ መብላት እየቻለ መጠጣት እየቻለ በብዙ መደሰት እየቻለ ነገር ግን ፈቃደ ስጋውን ለፈቃደ ነፍስ በማስገዛት ለእግዚአብሔር በማለት ስለ ጽድቅ ብሎ እያለው የሚራብ ወይም ደግሞ ትሩፋትን በጾም በስግደት እግዚአብሔርን የሚያገለግል የሚራብ ማለት ነው። ወይም ደግሞ እንጀራ ብቻ አይደለም፣ ከክፉ ነገር ከኃጢአት የራቀ ከዝሙት የራቀ ከሐሜት የራቀ ከክፉ ስራ የራቀ ይሄ ስለ ጽድቅ ብሎ ሁሉም ነገር ብዙ ነገር ማድረግ እየቻለ ብዙ መግፋት እየቻለ ጡንቸኛ ሆኖ እያለ ጉልበተኛ ሆኖ እያለ ነገር ግን ስለ እግዚአብሔር እያለ ከነዚህ ሁሉ የራቀ ስለ ጽድቅ ብሎ ማድረግ እየቻለ ነገር ግን ስለ ጽድቅ ብሎ ከነዚህ የተከለከለ ከክፉ ነገር የተከለከለ ከክፉ ነገር የጾመ ይሄ ብፁዕ ያሰኘዋል። ስለ ጽድቅ የምሰደዱ ስደትም ብዙ ነገር አለው። ሰው ሲሰደድ የሰው ንብረት ዘርፎ እንዳይታሰር ወይም ደግሞ ወንድሙን ገድሎ እንዳይገሉት ወይም ደግሞ በአካባቢ የፈለገው ነገር ሳይመቻችለት ቀርቶ ስላላገኘ ስላልተሟላለት ስጋዊ ጉዳይን ለማሟላት ሊሰደድ ይችላል። ነገር ግን ስለ ጽድቅ ብለው የሚሰደዱ ስለ ጽድቅ ብለው መከራን የሚቀበሉ ስለ ጽድቅ ብለው ሃይማኖትን ለማቅናት ሲሉ ሃይማኖታቸውን እምነታቸውን ላለመተው ሲሉ
ማተባቸውን ላለመበጣስሉ በግዛችን እንደምናየው ማለት ነው። ብዙ ሰዎች ከሰዎች ጋር መኖር ይችላሉ። ብዙ እንደማንኛውም ሰው የሥጋው ማንነታቸው እያሳቁ መኖር ይችላሉ። ነገር ግን ለሃይማኖታቸው ሲባል ምንም ሳይበድሉ፣ ማንንም ሳይጋፉ፣ ማንንም ሳያሳዱ፣ ማንንም ሳይገሉ እየተገደሉ ያለው በዘመናቸው ያሉ ክርስቲያኖች ማተብ በመያዛቸው ነጠላ በመልበሳቸው ማተባቸው በአንገታቸው ስለታየ ቤተክርስቲያን ሲሄዱ ስለታዩ ነጭ ለብሰው ስለታዩ እንግዳ ስለተቀበሉ ቤተክርስቲያን ስለሰሩ እየተገደሉ ያሉ እነዚህ ስለ ጽድቅ ብለው እንደማንም ሰው መኖር ይችላሉ፣ መግደል ይችላሉ፣ መዝረፍም ይችላሉ። ምክንያቱም አንዱ ያለው ጉልበት በአንድ ማለ አንዱ ያዞ የታጠቀው መሳሪያ ለለም መታጠቅ ይችላል። ነገር ግን ስለ ጽድቅ ይያሉ ፍትህ ከእግዚአብሔር ይያሉ የምሰደዱ ወይም ደግሞ በእምነታቸው ከእምነታቸው የተነሳ በአካባቢያቸው ለእምነታቸው ለመጾም ለመጸለይ ለመመጸት ሥጋው ደግሞ ለመቀበል የእግዚአብሔርን ቃል ለማድመጥ ለመስማት ጥዋት ለኪዳን ከሰዓት ለቅዳሴ ማታ ደግሞ ለስብከት ለወንጌል ለመስማት ቃሉን ለማድመጥ ያልተመቻቸላቸው ነገር ግን የሥጋው ፍላጎት ተሟልቶላቸው የነፍስ ፍላጎት ሳይሟላላቸው የቀሩ ብዙ ሰዎች ደግሞ ነፍሳቸውን ለማግኘት ይህንን የሥጋው ጉዳይ ሐላፍ ስለሆነ ጠፍ ስለሆነ ነፍሴን ማግኘት አለብኝ ብሎ ሁሉም ነገር ይያላቸው። ነገር ግን እሱኑ ይህንን የዛ ዓለም ነገር ሆን ትተው እግዚአብሔር የሚያገኙበትን መንገድ ተከትለው ካንድ ወደ አንድ የሚሰደዱ ስለ ጽድቅ ስለ እውነት ብለው ወይም ደግሞ ሰዎች ወንድሞቻቸው ሲከሷቸው ሲያሳዷቸው ሲያሳጧቸው መናገር እየቻሉ አጸፋ መስጠት እየቻሉ ስለ እግዚአብሔር ብለው ከክፉ ነገር የሚሰደዱ ከክፉ ነገር የሚርቁ እነዚህ ሁሉ ብፁዓን ናቸው፣ ምስጉን ናቸው። በእግዚአብሔር ወጋቸው የበዛ ነውና የምራሩ ብፁዓን ናቸው። ባጠገባቸው ያለውን ምንም የሌለውን እግዚአብሔርን ተስፋ አድርጎ የሚኖረውን ቀን ያጋለጠውን ትላንትና እጁ ዘርግቶ ሲሰጥ የነበረ ዛሬ ደግሞ ያ ሲሰጥበት የነበረ እጁ ለምጽዋት የዘረጋው ትላንትና ያለብስ የነበረ ዛሬ ደግሞ ልብስ አጥቶ የለበሰውን ያየ ብጣሽ ልብስ የምለምነው ትላንትና የተሟላ ጤንነት የነበረው ሰውዬ ዛሬ ጤንነቱ ተይዞ ያለውን ሰውነቱን በበሽታ በልጁ ነገር ደክሞ የወደቀውን እነዚህን ያዩ እነዚህን ወንድሞቼ ያላቸው ክርስቶስ ከነዚህ ከወንድሞቼ አንዱ ላንዱ ያደረጋችሁት ለኔ ያደረጋችሁ ብሎ እንደመሰከረላቸው ይህንን በመገንዘብ እኔም እንጂ እንደሱ ሰው ነኝ፣ ነገም እንደምገጥመኝ አላቅም። እሱም እንጂ ትላንትና እንደኔ ሁሉ መልቶት ነበር ዛሬ እንደዚህ ሆነ ይላል። እያሰበ ካለውን የሚያካፍል ርህሩ የሆነ ልብ የያዘ የማይጨክን በሁሉም ነገር ለሰው የሚያዝን የምራራ ይልቁንም ደግሞ የሚበድለውን ሲበደል እግዚአብሔርን ለእግዚአብሔር እየሰጠ መልስ የሚሰጥ እግዚአብሔር ነው። በቀል የእግዚአብሔር ነው፣ ፍርድ የእግዚአብሔር ነው ብሎ ሁሉም ነገር እየተወ ለእግዚአብሔር የሚሰጥ ይህንን ብፁዕ ነው። የምራሩ የሌላቸውን የሚያስብ ከሚለብሰውን ከፍለው ከሚበላውን ከፍለው የሚያካፍል ብዙ ሰዎች አሉ። እግዚአብሔር ባርካቸው። እኔ በልቼ ሌሎች ጾማቸውን እንዳያድሩ ብለው የሚያስቡ እኔ እየበላሁ ወንድሜ እንዳይጎዳ ብለው በተለይም በዚህ በ2012 ዓመተ ምህረት ዓለሙን አንድ ያደረገ ዓለሙን ሁሉ በአንድ ጊዜ ወንድ የሆነ በሽታ ማንንም ያንበረከከ እግዚአብሔር የላከው ዓለምን የሚያስተካክል ማንም እውቀት አለኝ ጉልበት አለኝ ሰራዊት አለኝ ጦር አለኝ በየጊዜው ዓለም የምታዘጋጀው እገለን እንዴት አጠፋለሁ ዓለማት እንዴት አድርጌ አጠፋለሁ። የሚገርመው በጣም የሚያሳዝነው ዓለም ይሄን ነው የምታስበው በየቀኑ። እገለ የምትባል ሀገር ኃይለኛ ጦር አምርታለች፣ እኔ ደግሞ ከሱ የበለጠ። ይሄም ይባለው ዓለም የሚያድን ሳይሆን ዓለምን የሚገድል
ወንድሙን ለመግደል 24 ሰዓት ያሰበ እንዴት አርገ ልግደለው እንዴት አርገ ሊያሸንፈው ይያለ በራስ በጦር ስመካ በሰራዎች ብዛት ስመካ በእውቀት ብዛት ስመካ እኛ ያደግነን የመጠቅነን ስሎ ይልቁንም ወደታች አሉ ሀገራቱን ሰው አርገው የማይቆጥሩ እግዚአብሔር መጣና ከላይ ጀመረ የሚገር ነው ከላይ ከላይ ጀመረና እንዳም ወደደች ስመጡ ስመጣ እግዚአብሔር እንደው እንደ ደካምነታችን አይደለም እኛ ያደረገብን ምገርናቸው መቼም እንዳንታበይ ግን አልፎ አልፎ እየታየ ነው ግን እንደ ሌሎች ሀገራት አልሆነም እርግጥ እኛም እናውቀዋለን እኛም በሰራዊት ብዛት በጦር ብዛት ወይም ደግሞ በእውቀት ብዛት በምንም እንዳልዳን በአባቶቻችን ቅዱሳን ጸሎትና በእግዚአብሔር ቸርነት በመይወታችን ምልጃ እንደዳን እናውቀዋለን ስለዚህ ምእመናን ዓለም እንደ ነው የምታሰው ነገር ግን ምን ነበር አንድ ጥሩ ጎን የታየበት ማለት ነው ወንድም ወንድሙን የሚያስብበት ጊዜ ነበር የሚገርማችሁ እህት እህቷን የምታስብበት ሁሉ ለካ ቀር ነው ትተነው እንሄዳለን ካለን እናካፍል ይያሉ ብዙ ሰዎች በጎ ስራ ሰርበት የነበረ ነውና ስለዚህ እነዚህ ሰዎች የምራሩ ብፁዓን ናቸው ብፁዓን ናቸው ወጋቸው በእግዚአብሔር ብዙ ነውና በሰማያት ለዚህ ነው ስለዚህ እናንተ ስለ ጽድቅ የምትሰደዱ ስለ ጽድቅ ብላችሁ የምትጠራው ስለ ጽድቅ ብላችሁ ለላይ የምታደርጉ ሁላችሁ ብፁዓን ናችሁ እነዚህ አድርገው የመጡ ይሄንን ሁሉ ስታደርጉ ግን አለ ስለ ስሜ ብለው ይነቅፋችኋል ስማችሁን ያጠፋሉ ይከሷችኋል ያሳድዷችኋል ከዛም አልፎ ይገድሏችኋል እያየን ነው እየተገደል ነው ምእመናን በየቀኑ እየታረዱ ነው የሰው ደም በጣም የረከሰበት ጊዜ ሆናል ወንድም ወንድም ለማረድ ምንም ርህራሄ የለም እያየን ነው ነገር ግን ክርስቲያኖች የሚገርመው እየሞቱ ነው የሚበዙት የሚገርማቸው እቺ ቤተክርስቲያን ታርኳ ምታስተምረን በተለይ ደግሞ በእምነቱ ያለ አባቶቻችን በተለይ እንዳሆኑ እንደዛ በዛሬው ዕለት መታሰብ የምናደርግለት ታላቁ ሰማይት ቅዱስ ጊዮርጊስ 7 ጊዜ ነው የሞተው 7 ጊዜ ሁሉ ጊዜ የሚገርመው ግን ደስ ይለው ነበር ስገረፍ ስፈጭ ስሰቃይ በማሽን እየፈጩት እሱ ደስተኛ ነበር ስለዚህ እምነታችን በፈተና የተመሰረተ ነው ነገር ግን ከፈተና በኋላ ግን በፈተና የሚሸነፍ እምነት ሳይሆን ያለን ፈተናውን የሚያሸንፍ እምነት ነው ያለ ከሞት በኋላ ህይወት የሚሰጥ ስለዚህ ምእመናን እነዚህ አባቶቻችን እንደዚህ ዝም ብለው አይደለም ቤተክርስቲያን ክብር የሰጠቻቸው እምንታከብራቸው በዓላቸው እንታስበው ጽላታቸውን እንትቀርጸው ዝም ብለው አይደለም ለከፈሉት ዋጋ ነው እነሱ ለራሳቸው ብቻ አይደለም ለኛ አሁን ላለነው ትውልድ ስማቸው ጠርተን ገድላቸውን አንብበን ደርሰን ስራቸውን እንመስክረን ዝክራቸውን ዘክረን በዓላቸውን እናክብረን ቤተክርስቲያናቸውን አንጸን በስማቸው ቸርነት አድርገን መንግስተ ሰማያት እንድንወርስ ምክንያቱ ዛሬ እንደነ ቅዱስ ጊዮርጊስ እርግጥ ብዙ ሰዎች እየተሰየፉ ነው የሚገርመው እኛ እንደውም አንዳንድ ጊዜ በራሳችን ስንመዝን ማንነታችን ስንመዝን ማን ነው ሰማይትነት የሚቀበለው ማን ነው እንላለን ማን ነው እንዴት እንችላለን እንደው እግዚአብሔር ያምጣብን እንጂ እንላለን እርግጥ ጸሎታችንም የተገላብጦሽ ነው የሚገርማችሁ ከአባቶቻችን አንጻር አባቶቻችን ሳይፈተኑ ሲውሉ አይ ረሳኝ እግዚአብሔር ነው የሚሉት የሚገርማችሁ ረሳኝ እንደው ክብሬን ቀነሰብኝ ዛሬ ሳልፈተነው አልኩ እኔና እናንተ እንቅፋት ስትመታን እግዚአብሔር የለም እንላለን እንደው አንድ ቀን ተኝተነዋል እንደሆነ ምንድነው ያደረኩት እንላለን ለመሆኑ እንደው የኛ ኃጢያት ብንዘረዝረው እንደው እግዚአብሔር የሚያውቀው ተውትና እኛ ራሳችን እንኳን ምናቃት ራሱ እኛ ራሳችን ምናቃት አንድ ደቂቃኳ በህይወት ምታቆይ ስራው ከሌለን ነው የሚገርመው ነገር ግን ትንሽዬ ነገር አግኝተን ምን አደረጉኝ እነ ምንለው እነሱ ደግሞ ትንሽዬ እረፍት ከሰጣቸው እግዚአብሔር ፈተናውን ካቀለለላቸው ምን ነው ጸጋዬን ወሰድክኝ ብሳ አምላኬ ምን ነው ፈትነኝ እንጂ ምክንያቱ ሳይፈተኑ ዋጋ የለማ ስለዚህ ለማንኛው ፈተና ሳይፈተኑ ጽድቅ ስለሌለ ወርቅ ያሰኘው በእሳት ተፈትኖ ስላለፈ ነው እዛ ወይ ቢጠቅር ወይ ቢሰበር ወይ ሆነ ነገር ቢደረግ ማንንም ያነሳው የለም ይሄ ትክክለ አይደለም ተብሎ ይጣላል ስለዚህ ክርስቲያን ደግሞ በፈተና ያለፈ ክርስቲያን ነው
እንደዚህ ለምስክርነት የሚበቃውና እንኳን አይደለም ጽላትን እንድቀረጽለት ቤተክርስቲያን እንድሰራለት ቀርቶ ስጋው ወደሙ ለመቀበል ግዴታ መጀመሪያ በንሳ መፈተን አለበት። መጀመሪያ በክርስቲያናው መንገድ መመላለስ አለበት። ስለዚህ ከዛ አንጻር አባቶቻችን ሲቀርባቸው ፈተናው ጸጋው እንዳይቀንስባቸው ይያሉ ጌታ ሆይ ምን ነው ፈትነኝ እንጂ አቀለልክብኝ ይያሉ ይጸልዩ ነበር አባቶቻችን። በዚህ ስላለፉ ነው አሁን ዛሬምኛ በራሳችን ስለምንመዝ ነው ማን ይችል ይሆን ላለ ነገር ግን የሚገርመው በየቀኑ የምንሰማ ይሄን ያህል ምእመን ታረደ፣ ይሄን ያህል ምእመን ታረደ፣ ይሄን ያህል ምእመን ተሰደደ። እነተም ለካ እግዚአብሔር ድብቅ ሰራዊት አለው። ስለዚህ ምእመና ደስታ የሚገኘው ዝም ላይ ሰው ደስታውን የሚያጣጥመው ሐዘን የገባበት ሲሆን ነው። ከሐዘን በኋላ የሚመጣው ደስታ ነው። ደስታውን የተጣጣመ ደስታም ይሆነው እንጂ ምንም ነገር ሐዘን ሳያገኘው ምንም ነገር በቤቱ ፈተና ሳይኖረው ደስታ ቢመጣ ማንንም አያውቀውም ጣዕሙም አይኖረውም። ነገር ግን ጣዕምናው የሚታወቀው ከፈተና በኋላ ያለ ነው። ክርስቲያናዊ ማንነት ደግሞ ተፈትኖ ያለፈ ማንነት ነው። ስለዚህ ከዚህ በኋላ ነው ደስታ የሚገኘው። ስለዚህ ምን አለ? ቢያሳዷችሁ ያሳዷችኋል፣ ይከሷችኋል፣ ያስሯችኋል፣ የማይሆን የናንተ የማይገባችሁ ስም ይሰጣችኋል። ነገር ግን ይህንን ሁሉ ታግሳችሁ ይህንን ሁሉ ካለፋችሁ በዚህ ሁሉ ካልተሳቀቃችሁ ወደ ኋላ ካልተመለሳችሁ ዋጋችሁ በሰማያት ነውና ዋጋችሁ በሰማያት ብዙ ነውና ምን ይበላችሁ? ደስ ይበላችሁ። እግዚአብሔር አምላክ ሁላችንም እንጠብቀው። ሰማያዊ ደስታ ነው። ምድራዊ ደስታ ለኛ አልተፈቀደ ምእመናን። በምድራው ያለ እንደመጣን መኖር ይገባል። መቼም በዚህ ዓለም ስንኖር ስራ ፈትሆነ እንኖር አይደለም። የሚገባው ነገር አያስፈልግም አይደለም። ምክንያቱም ቤተክርስቲያን የምትሰሩ ስላላችሁ ነው። ከምታገኙት ናት። ነዳዩን የምታወልት ከምታገኙት ነው። የምትመጸውት ከምታገኙት ነገር ነው። ስለዚህ እውቀቱ ሀፍት ነው። ንብረቱ ሀፍት ነው። ጤንነቱ ሀፍት ነው። ከዛም አልፎ ደግሞ በእግዚአብሔር ቤት መመላለስ ትልቁ ሀፍት ይሄ ነው። እናንተ እኮ ክርስቲያኖች ገድል ስላልተጻፈላችሁ ገና ስለሆናችሁ እንጂ በዚህ ቤት እኮ ዛሬ ዝቁሞ ለማስቀደስ፣ ዛሬ ዝቁሞ ስጋው ደግሞ ለመቀበል፣ ዛሬ ዝቁሞ በተስተካከለ ወንበር ለመቀመጥ፣ ዛሬ እንዲህ በማረ መልኩ ለመሰብሰብ እኮ እኛ አልነበርንም አልተወለድንም እንጂ እናንተ እኮ ብዙ መስዋዕት እንደከፈላችሁ እኮ እንሰማለን። አባታችሁ እየተከተላችሁ ዓላማችሁ ወደ ኋላ ሳትሉ ብዙ የማይሆን ስም እየተሰጣችሁ የነ እገሌ ተከታዮች እየተባላችሁ የነ እገሌ አገልጋዮች እየተባላችሁ ያ ሁሉ ሳይበግራችሁ ወደ ኋላ ሳይጎትታችሁ የሰውን ሽሙጥ ምንም ሳያስፈራችሁ እነ እገሌ ምን ይሉና ሳትሉ ከልባችሁ ሆናችሁ ያገለገላችሁ እግዚአብሔር እንኳን ደዛ በቃችሁ ደስ ይበላችሁ። እግዚአብሔር ይመስገን። ናልባት እዚህ ቁጭ ስላላችሁ እዚህ ስለደረሳችሁ ስለጸናችሁ ላታስታውሱ ትችላላችሁ፣ ልቀላችሁም ይችላል። ነገር ግን ከእናንተ ጋር አብረው የተሰለፉ ከተወሰነ ጊዜ በኋላ ወደ ኋላ ይቀሩ። ሰዎች በሚሉትም ሰዎች በሚናገሩትም ተሳቀው ወይም ደግሞ ይደርስ በነበረው ግፍ ተሳቀው እርግጥ ከባድ ነው። እንኳን አይደለም እናንተ በጊዜው መስዋዕት እንደተከፈላችሁ አባቶች እናቶች ዛሬ ለምንሰማው ልጆችም ይከብዳል። ሲሰማ ስጋ ደካማ ናት። ስጋ ምን ጊዜም አንድ ቀን ሁለት ቀን ታገሰች በኋላ እግዚአብሔር ከላይ ካልሰጠ ትንሽ ወደ ኋላ ትላለችና ከእናንተ ጋር አብረው የተሰለፉ ዛሬ ግን ከቤት ሆኖ ይመለከቱ። በተለይ ደግሞ በዚህ ቤት ሆኖ ምገርማችን እንኳን ለእናንተ ቀርቶ እኛን እንኳን ባለንበት ቦታ ይህንን ፕሮግራም ስተላለፍ እያዩ በጣም ብዙ ደስታቸው የሚገልጹ ሰዎች አሉ። ብዙ የምደንቃቸው ሰዎችም አሉ። እንደሆነ እንዴ ለዚ በቃ እንዴ አሉ እንዴ አልጠፉም እንዴ ይምላለ። ስለዚህ ይህን እንድትጸኑ ያደረጋችሁ ማን ነው? እግዚአብሔር ነው ምእመናን። ስለዚህ በዚህ ስትጸኑ ነው በረከት የምታገኙት። ይህ ስንል ግን እዚህ ደርሳችሁ ስንል ግን
መንግስተ ሰማያት ገብታችኋል ከዚህ በኋላ ስራ አያስፈልጋችሁም ይላል አይደለም። የበለጠ ከትላንትናው በበለጠ እንድትጠነክሩ፣ ከትላንትናው በበለጠ እንድትሰሩ፣ ከትላንትናው በበለጠ የቀላችሁ ነገር እንድታማሉ ጊዜውን ሰጣችሁ እግዚአብሔር። ትላንትና ባልተመቻቸ ነገር ነበር እግዚአብሔር የምታገለግሉት። ትላንትና ብዙ ነገር ባልተስተካከሉ፣ እንቅፋት በበዛ፣ እሾህ በበዛ፣ በእሾህ መካከል እንቅፋት እየተመታችሁ፣ እሾህ እየወጋችሁ፣ ነጠላ ጣጥላችሁ ስትመጡ እየተሳቃችሁ፣ ሰዎች ሌላ ስራ እንደምትሰሩ፣ ስራ ፈት እንደሆናችሁ፣ እግዚአብሔር እንደማታውቁ፣ አገልግሎት እንደማታውቁ፣ እምነቱ እንዳልገባችሁ አድርገው ሲያዩአችሁ ነበር። ዛሬ እንደሱ ነው ስታዩ፣ እናንተም ልትታበዩ አይገባም። ወደ ኋላም ልትሉ አይገባም። ወደፊት ልትገሰግሱ፣ እግዚአብሔርን ልታገለግሉ የበለጠ የበለጠ እኛ በዚህ ተመስክሮልን። እልግጥ ክርስቲያን በዚህ ምስክርነት ከሞተ በኋላ ነው። ምስክርነት ከሞተ በኋላ ካለፈ በኋላ ትልቅ ምስክርነቱ። ደስታችሁ ግን አሁን ለጊዜው ተደስታችኋል። አሁን ለጊዜው በአይን አይታችኋል። ብዙ ደግሞ ከእናንተ ጋር የነበሩ መስዋዕት የከፈሉ በነፍሳቸው ያዩ ሰዎች አሉ። በዚህ በስጋ ማየት ያልታደሉ ነገር ግን በመንፈስ ከእናንተ ጋር አንድ ይሆኑ። ስለዚህ እናንተ ግን በነፍሳችሁም በስጋችሁም ነው ያያችሁ። ስለዚህ ከዚህ በኋላ ደግሞ የሚቀጥለው ምዕራፍ ለመድረስ ከዚህ በኋላ ደግሞ የበለጠውን ጸጋ ለማግኘት፣ የበለጠውን በረከት ለማግኘት፣ የበለጠ ለሌላ ሰው ማራ ለመሆን፣ ለልጆቻችሁ ኩራት፣ ከዚህ በኋላ ደግሞ ጠንክራችሁ ልትሰሩ ዋጋችሁ በሰማይ ብዙ እንደሆነላችሁ፣ ደስታችሁ የዘላለም ደስታ እንደሆነላችሁ ማለት ነው። ስለዚህ እግዚአብሔር አምላክ የሁላችንም ፍጻሜ ያሳምርልን፣ አባታችንም እግዚአብሔር ይጠብቅልን። እንግዲህ ልጆች አባት ልጆች የሚተካ አባት እምብዛም አይገኝም። መታደል ነው። ልጆችን ተክተዋል እያሉ ማለት ነው። እያሉ ደግሞ ሰው ከሞተ በኋላ ልጆች ሊተኩ ይችላል፣ አይታወቅም። ነገር ግን እያለ ሰው እያለ ልጅ መተካት ማለት ትልቅ ነገር ነው። እርግጥ የአባታችን ልጆች በዚች ብቻ አይደለም፣ ይታወቃል፣ ዓለም አቀፍ ነው። ከዛ ግን የተለያችሁ እናንተ ግን ጠዋት ማታ እዚህ እየተገኛችሁ ብዙ ኪሎ ሜትር አቋርጣችሁ እየመጣችሁ ብዙ ነገር ተስፋ ሳትቆርጡ ብዙ ጊዜ እዚህ እየተሰባሰባችሁ እግዚአብሔር ደግሞ ቀድማችሁ ይመጣ ስለነበረ አሸናፊዎች ሆናችሁ አባታችሁንም እናንተም አሸናፊ ሆናችሁ አሁን ከፍ ብላችሁ እንድትታዩ ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን ምልጃና በረከት ሁላችን ይደርብን። ደስታችንን ዘላለም ደስታ ያድርግልን። ወስብሐት ለእግዚአብሔር። ለመላከ ፀሐይ ቆሞስ አባ ተክለ ሃይማኖት የገዳማችን አስተዳዳሪ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። እኛም በተማርነው ትምህርት ጸንተን እንድንኖር እግዚአብሔር ይፍቀድልን። ስለዚህ ንስሐ ሳይገቡ ሰዎች ቢሞቱ ከባድ ነው። ወጥተው የሚቀሩ ስላሉ በየጊዜው እንሰማለን። በመኪና አደጋ፣ በተለያየ በጦርነት ባለመግባባት ህመም አለ። ከወደቅን በኋላ ወደዚህ ለመምጣት ከባድ ነው። ስለዚህ እግራችን እያለ ጤናችን እያለ መተን ንስሐ ገብተን ስጋውን እንድንበላ ደሙን እንድንጠጣ እግዚአብሔር ይፍቀድልን። ለጸሎት ተነሱ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14